Ethiopiawi film ከኤርትራ film production. Agogina as the such yefikerte yintoch. በእናንተ ደስታ ልጃችን እየተፈራከተ ነው። ድርጊት የተሞላ ልባን ጠልጣይ የፍቅር film ሲገባኝ ልጣሽ. ከዚህ በፊት በተለያዩ ፊልሞች ላይ የምናውቃቸው ተዋንያኖች በሚገርም ያተዋውን ብቃት የተሳተፉበት ምርጥ ኢትዮጵያዊ ፊልም ሲገባኝ ልጣሽ በቅርቡ በመላው ኢትዮጵያ መታየት ይጀምራል። ከጥልቅ ፍቅር ውስጥ የመነጨ እውነተኛ ስሜት ማን አምላክ በሲገባኝ ልጣሽ ፊልም በቅርቡ ይጠብቁ።